ክቡር ፕሮፌሰር ብርሃኑ ነጋ ክቡራን ሚኒስትሮች መምህራን እንዲሁም ለዚች ድንቅ ቀን የበቃችሁ ተማሪዎች ከሁሉ አስቀድሜ እንኳን ደስ ያላችሁ ላችሁ ፈልጋሉ ዛሬ እዚህ ለመገኘት ያስብኩበት ዋናው ምክንያት በርከት ያሉ ተማሪዎች አስተምረንና አስፈትነን ከእነሱ መካከል እናንተ ላቅ ያላችሁ እና አስቀማጮች መሆን ስለቻላችሁ ነው ላቅ ያለ አድማጭ እና ላቅ ያለ አስቀማጭ ማለት ላለፉት ሁለት ሶስት አራት አመታት መምህራኖቻችሁ የነገሯችሁን ኢንፎርሜሽን በትክክል ያዳመጣችሁና ያስቀመጣችሁ ስትጠየቁም ከተቀመጠበት ቦታ ወታችሁ ማሳየት የቻላችሁ በመሆናችሁ ብቻ ማለት ነው ምን ማለት ነው ምን ማለት ነው ኢንፎርሜሽን መሰብሰብ የቻላችሁ? ወደ እውቀት ለመቀየር ገና ብዙ ስራ የሚጠበቅባችሁ ማለት ነው እስካሁን ያሳያችሁን ብቃት አንደኛ ፎከስድ መሆናችሁን ፕረዘንት መሆናችሁን አሁን የምትኖሩ መሆናችሁን ክላስ ውስጥ ስትሆኑ ክላስ ውስጥ ያላችሁ መሆናችሁን መጽሐፍ ስታነቡ ከመጽሐፉ ጋር ብቻ የምትነጋገሩ የማትረበሹ ሰዎች መሆናችሁን አሳይታችኋል ፎከስድ መሆናችሁ ኢንፎርሜሽን ለመሰብሰብ ብቻ ሳይሆን ነገ እውቀት ለማድረግ ከዚያም አልፎ ጥበብ የጥበብ ባለቤት ለመሆን ፎከስድ መሆን በጣም አስፈላጊ መሰረት ነው እስካሁን ያየነው ፎከስድ መሆናችሁንና መረጃ በትክክል በቦታው ላይ ማስቀመጥ የምትችሉ ስትጠየቁም የማይንድ ማፒንግ አቢሊቲ ያላችሁ ካስቀመጣችሁበት ቦታ አውጥታችሁ ለጠያቂዎቻችሁ ምላሽ መስጠት የቻላችሁ በመሆናችሁ ላለፉት ሁለት ሶስት አራት አመታት በርካታ ዳታ ሰብስባችኋል እነዚህ ዳታዎች ተሳስረው ኢንፎርሜሽን ይሆናል ኢንፎርሜሽን ወደ ውቀት ማሸጋገር ግን በጣም ሰፊ የሆነ ጥረትና ስራ ይጠይቃል ኢንፎርሜሽን ወደ እውቀት መቀየር ወደሚቀጥለው ሌየር ያለውን ጉዞ የቀለል ያደርገዋል ማልኮም ኤክስ የተባለው በአሜሪካን ሀገር ለጥቁር ህዝቦች ነጻነት ሲታገል የሚታወቀው አክቲቪስት ትምህርት እውቀት መጓጓዣ ፓስፖርት ነው ይለዋል እናንተ ፓስፖርት አግኝታችኋል ወደሚቀጥለው ደረጃ ለመጓዝ ህጋዊ የሆነ ፓስፖርት መያዝ የቻላችሁ ሰዎች ስትሆኑ እውቀትን ለማደረጀት ግን ከዚህ ቀደም ታደርጉት እንደነበረው ገና በርከት ያለ ስራ ይጠበቅባችኋል ማለት ነው የእኔ ምክር እውቀትን ብቻ ሳይሆን አብዝታችሁ ጥበብንና እውነትን የምትፈልጉ እንድትሆኑ ነው 7ሶስት ፎከስ የሆኑ ስራቸውን የሚያቁ አላማቸውን የሚያቁ ተማሪዎች አሉ እነዚህ ተማሪዎች እውነትንና ጥበብን አብዝተው የሚፈልጉ ከሆነ የነገይቷ ኢትዮጵያ ተስፋላት ማለት ነው ሰባ ኢትዮጵያን ኢንጂነር ማድረግ የሚችል መሐንዲስ ሆኖ በራሱ ፍላጎትና መሻት መስራት የሚችል ብዙ ሳይንቲስት ብዙ ሀኪም ብዙ ተመራማሪ መፍጠር የሚችል ጉልበት እናንተ ውስጥ አለ ማለት ነው። ጥበብን አብዝቶ መፈለግ የግራና የቀኝ ጭንቅላታችሁን በእኩል መጠቀም ይጠይቃል። እስካሁን የቆያችሁበት የትምህርት ስርዓት የግራ ጭንቅላታችን ወይም ሌፍት ማይንድ የሚባለውን በብቃት መጠቀማችሁን የሚያሳይ እንጂ ዋናውን የእውቀት ቋት የሆነውን ቀኝ ጭንቅላታችሁን መጠቀማችሁን አያሳዩም የግራ ጭንቅላት ማለት ሎጂካል ቲንኪንግ ማለት ነው የቀኝ ጭንቅላት ማለት ቪዥዋላይዝ የማድረግ አቅም ማለት ነው የኢማጂነሪ አቅም ማለት ነው የሌለን ነገር ከጭለማ ውስጥ ከማይታይ ነገር ውስጥ አውጥቶ ማየት ማለት ነው ተስፈኛ ማለት ተስፋ ባለበት ጊዜ ሳይሆን የተስፋ ጭላንጭል በሌለበት ጊዜ እንደሆነ ሁሉ የቀኝ ጭንቅላት የሚጠቀሙ ጥቂት ሰዎች የሌለን ነገር የማየትና ያ ያዩትን ለማሳየት የሚተጉ ናቸው እንደዚያ ለመሆን ጥበብን አብዝታችሁ የምትፈልጉ መሆን አለባችሁ ጥበብ በፊዚክስ ብቻ ሳይሆን በሜታፊዚክስ የሚገኝ ነው ሜታፊዚክስ ማለት ከቁስ ባሻገር የሆኑ ነገሮችን ማየት መቻል ማለት ነው የተጻፉ ያነበብናቸው ስንማር ያደመጥናቸው ነገሮች ወደ ሜታፊዚክስ ወደ ወደማይጨበጥ ወደማይዳሰሱ ማይጨበጥ እውቀቶች የማይወስዱን ከሆነ ምናልባት በህልም ዓለም የምንኖር ሰርተፊኬት የደረደርን እንጂ ህልማችን መፍታት የምንችል ሰዎች አያደርገንም ሜታፊዚክስን ታዋቂው ፈላስፋ አማኑኤል ካንት ዳርክ ኦሽን ዊዛውት ሾር ይለዋል አንደኛ ዳርክ ነው ሁለተኛ ጠል መሬት የለውም ሾር የለውም ኦሽኑ ጭለማ መሆኑ ብቻ ሳይሆን በቁስ ማንነታችሁ ቆማችሁ ለማየት ከዚያ ውስጥ ያለ ውቀትና ብቃት ኤክስትራክት ለማድረግ አያስችልም አንደኛ ጭለማ ነው ሁለተኛ መቆሚያ ምድር የለውም። ይህ ማለት በምናብ መጓዝን ይጠይቃል ማለት ነው በአካል ተጉዘን ምን ቆምበት ጠልመሬት ስለሌለው በምናብ ተጉዘን ከማይታይ ነገር ውስጥ የሚታዩ ጠቃሚ ነገሮችን ማውጣት የሚጠይቅ የትምህርት የእውቀት የማስተዋል የማሰላሰል የማሰብ ዘርፍ ነው ከአማኑኤል ካንት በተጨማሪ ዊልም ጀምስ የተባለው ታዋቂው ፈላስፋ ሜታፊዚክስን አንዩል ወይስ ኦፍ ቲንኪንግ ይለዋል በተለምዶ ማሰብ ሲኩንሻል የሆነ ቲንኪንግ ሳይሆን ወጣ ያሉ እሳቤዎች ወጣ ያሉ የማሰቢያ መንገዶች መፍጠሪያ አቅም ነው ይለዋል በሜታፊዚክስ የደረጀ እውቀት ያላችሁ እንደሆነ ከማይታይ ነገር እውቀት መፍጠር ትችላላችሁ ወደዚያ አይነት የእውቀት ዘርፍ ዝንባሌ ማሳደር የኢማጂነሪ አቅማችሁን ማሳደግ የቀኝ ማይንዳችሁን ማሳደግ እና መጠቀም መቻል ሰብኮንሽስ ማይንዳችሁን በተቻለ መጠን መበርበር መፈተሽ ይኖርባችኋል ያ ከሆነ ወደ ጥበብ ትቀርባላችሁ ወደ ጥበብ ከቀረባችሁ ደግሞ አለም ባይረዳችሁም የእናንተ ጥበብ ለዓለም ይተርፋል ብዙዎች ጥበበኞች እነሱ ለዓለም ተረፉ እንጂ ዓለም አልተረዳቸውም። ዓለም የሚረዳቸው በግራ ጭንቅላት በሲኩዌንስ ኖውሌጅ ነው እነሱ የሚረማመዱት በቀኝ አእምሯቸው ጥበብ በተሞላው ማንነታቸው በሚሆንበት ሰዓት ተራ ተርታው ህዝብ አይረዳቸውም ትውልድ ግን ከነሱ ጥበብ ምንጭ ከተቀዳው ፍሬ ተጠቃሚ ይሆናል በዚያ መንገድ ጥበብን የምትፈልጉ መሆን አለባችሁ ሁለተኛው እውነት ነው እውነትን አብዝቶ የፈለገ ሰው ውስጣዊ ሰላም ይኖረዋል ተኝቶ ያድራል አሁን ባለው ትውልድ ውስጥ ኢትዮጵያ ውስጥ እውነትን መፈለግ ሳይሆን ለውሸት የዳቦ ስም ሰጥቶ ውሸትን እውነት የመሰለች አስመስሎ ውስጣችን እያወቀም ቢሆን መከተል ነው ይሄ መዳረሻው ጥፋት ነው እውነትን የምትፈልጉ በእውነትና በማስረጃ በአመንኪው የምታምኑ ከሆናችሁ የጥበብ መንገዳችሁ የቀለለ ይሆናል ሁለቱን ነገር ማሳካት ስትችሉ እናንተ የነገይቱ ኢትዮጵያ የምትወስኑ መሐንዲሶች ትሆናላችሁ መሐንዲስ ማለት በኮንስትራክሽን ዘርፍ የተሰማራ ሳይሆን የኢትዮጵያን ፌት የሚወስን ኢንጂነር የሚያደርግ ጥቂት ግን ብዙ ከውስጣችሁ የሚፈልቅ ሰዎች ትሆናላችሁ ያን ለማድረግ ብዙ ከፊታችሁ ትግል እንዳለ መድከም እንደሚጠይቅ ከዓለም ተነጥሎ ጥበብን መፈለግ እንዲሁ በዋዛ የሚገኝ ነገር እንዳልሆነ እያሰባችሁ እንድትሰሩ አደራላችሁ ላሳስባችሁ ወዳለሁ ሁለተኛው መልእክቴ ትውልድን በወጉ መገንዘብ የምንችል ነውን ትውልድ በሶስት ጎራ ይከፈላል እየሄደ ያለው እየጨረሰ ያለው ኤግዚት የሚያደርገው ትውልድ አለ አሁን ያለ አሁን ባለው አውድ ውስጥ የሚሰራ ኤግዚስት የሚያደርግ ትውልድ አለ የሚመጣ ከኋላ ያለ ኢመርጅ የሚያደርግ ትውልድ አለ የሄደው ኤግዚት ያደረገው ትውልድ ማለት ጎረቤት ሀገር የደረሰ የአባይ ውሃ ማለት ነው ጎረቤት ሀገር የደረሰ ያባይ ውሃ ሰውም ይዞ ይህድ ግንድም ይዞ ይሄድ፣ አፈርም ይዞ ይሂድ ከንፈር ከመምጣት ያለፈ ምንም ማድረግ አይቻ ጎረቤት ሀገር የደረሰን የአባይ ውሃ መማሪያ ብቻ ነው ማድረግ የሚቻለው እንዴት አድርገን ሰውን ዛፍን አፈርን ይዞ እንዳይሄድ ማድረግ እንችላለን ከሚል ትምህርት ከመቅሰም ያለፈ መልሰን መጠቀም አንችልም ሁለተኛው አሁን ያለው ትውልድ ማለት በህዳሴ ግድብ ውስጥ ያለ ውሃ ማለት ነው በህዳሴ ግድብ ውስጥ ያለ ውሃ ሁለት መንገድ አለው አንደኛው ተርባይኑን መጥቶ ኢነርጂ ፈጥሮ ተፈጥሯዊ ኮርሱን ተከትሎ እንዲሄድ ማድረግ ነው ሁለተኛው ግን ተርባይን ለመምታት የሚያስችል ዝግጅትና እና ምናልባት መሻት ከሌለ ቦተም አውትሌት በሚባለው ምንም ስራ ሳይሰራ ወደሚቀጥለው ሀገር እንዲጓዝ ማድረግ ነው ወይም በተርባይኑ ወይም በቦተም አውትሌቱ ይሄን የሚወስነው ማን ነው ግድቡን ኦፕሬት የሚያደርግ ሰውዬ በእጁ ስላለ ወይም ኃይል ያመነጭበታል ወይ እንዲሁ ያፈሰዋል ገና የሚመጣው ትውልድ ማለትስ ከምንጩ ከጣና ያልተነሳ ውሃ ማለት ነው ከጣና ውሃ ግድቡ ግድቡስ ካለው ሀ የሚለየው ምንድነው ፍጥነቱን ለመወሰን ምን እንስራ ቤት ቤት በኩል አልፎ ግድባችን ጋር ድረስ ምን ቁም ነገር እየሰራ እዚህ ድረስ የሚለውን ጉዳይ ለመወሰን ሁሉ እድል የሚሰጥም አሁን እናንተ የምትመደቡት ከጣና ከምንጩ ያልተነሳ የአባይ ውሃ ተደርጋች ትወሰዳላችሁ። በትክክል ከተዘራባችሁ እናንተም የተዘራባችሁን በትክክል ማብቀል ከቻላችሁ እንዲሁ ግንድና አፈር ይዞ የሚጓዝ ወንዝ ሳይሆን ለሀገሬው ለህዝቡ ቁም ነገር ጠቀሜታ መስጠት የሚችል ወንዝ መሆን ትችላላችሁ ጠቀሜታ ለመስጠት ራሳችሁን ማሸነፍ ያስፈልጋል ጠቀሜታ ለመስጠት በትህትና መሞላት ያስፈልጋል ጠቀሜታ ለመስጠት ከሰፈር ባሻገር ማሰብ ይጠይቃል እናንተ ዩኒቨርስቲ እየገባችሁ ነው ዩኒቨርሳል ሰዎች ናችሁ ዩኒቨርሳል ንኪንግ ያስፈልጋቸዋል። ከሰፈር ባሻገር የምታስቡ መሆን አለባችሁ ይህንን ካደረጋችሁ ለኢትዮጵያ ብቻ ሳይሆን ለዓለም የምጠቅሙ ትሆናላችሁ። ኢትዮጵያ ውስጥ ጥቂትም ቢሆኑ ስመጥር ሰዎች ነበሩ ለምሳሌ በሳይንሱ ዘርፍ ቢያንስ አክሊው ለማን መጥራት እንችላለን ከናንተ ውስጥ በርከት ያለ አክሊሉ ለማ እንዲወጣ ህዝባችን መንግስታችን ይመኛል ከናንተ ውስጥ በርከት ያለ ሀኪም ወርቅነ እንዲወጡ መንግስታችን ይመኛል ወላጆቻችሁ ይመኛሉ መምራኖቻችሁ ይመኛሉ ከናንተ ውስጥ በርከት ያሉት ጸጋይ ገብረ መድንን እንድትሆኑ እንመኛለን ጥበብን የምትጠሙ በጥበብ መንገድ እውቀትን የምትዘሩ እንድትሆኑ እንመኛለን ከናንተ መካከል ጥቂቶቹ ነጋ ድረስ ባይከዳኝን እንዲሆኑ ፈላስፋ እንዲሆኑ እንጠብቃለን እንመኛለን ከናንተ ውስጥ ጥቂት የማይባሉት ከበደ ሚካኤልን ተክላዋሪያትን ሆነው ዘመናዊት ኢትዮጵያን የሚመኙ እንዲሆኑ እንፈልጋለን እንመኛለን እነዚህን አባቶቻችን የመሰሉ ከነሱም የላቁ ሰዎች ከናንተ ውስጥ እንደሚወጡ ተስፋ ይደረጋል 273 ገደማ ሰዎች ተማሪዎች ታዳጊዎች ብዙ መቶ አስፈትነን ኤክስትራ ኦርዲነሪ የሆነ ኢንፎርሜሽን የማከማቸት ብቃት አሳይተዋል ብዬ ለአንድ ወዳጄ የነገርኩት ያ ወዳጄ ሼክ መሐመድ ቢን ዛይድ ይባላል የዩናይትድ አረብ ኤሚሬት ፕሬዝዳንት ነው ለሁለት ለ273 ቱም ተማሪዎች ፉል ስኮላርሺፕ ሰጥቷቸዋል በዚህ በዚህ ስኮላርሺፕ እጅግ ዘመናዊ የሆኑ ዩኒቨርሲቲዎች ያኗኗር ዜዎች ያሉበት ሀገር ትሄዳላችሁ ለኢትዮጵያ ለኢትዮጵያ ለአፍሪካ ለዓለም ሁሉ የምትተርፉ ቅኖች ደጋጎች አስተዋዮች በትህትና የተሞላችሁ ታላቅን የምታከብሩ መነሻችሁን የማትረሱ ቱሁታን እንድትሆኑ አደራ ልላችሁ ፈልጋለሁ በአዲስ ድል በአዲስ ማንነት ደግመን እንደምንገናኝ ያለኝን ተስፋ እየገለጽ በቅርቡ አመሰግናለሁ በቅርቡ አመሰግናለሁ አመሰግናለሁ በቅርቡ የመደመር ትውልድ የተባለው አዲሱ መጽሐፍ በሚቀጥሉት ሁለት ሶስት ሳምንታት ይመረቃል በአማርኛ በኦሮምኛና በእንግሊዝኛ የተዘጋጀ ነው በከፍተኛ ደረጃ ትውልድ እንዴት መሰራት እንዳለበትና የትውልድ ስብራትን ያሳያል እናንተ ተማሪዎች ስለሆናችሁ ለ273 ታችሁ እኔ ገዝቼ በፕሮፌሰር በኩል ልክላችኋለሁ እንድታነቡ አደራ ላችሁ ፈልጋለሁ መልካም የትምህርት ጊዜ የሆንላችሁ እስከምትሄዱ ባላችሁ ጊዜ ቋንቋ ለማሻሻል እራሳችሁ እንድታዘጋጁ አደራ እያልኩ መልካም ጊዜ የሆንላችሁ አመሰግናለሁ